And get በስምአብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች ይህንን የወንጌል አገልግሎት በተለያየ ስፍራ በተለያየ ሁኔታ ሆናችሁ የምትከታተሉ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምንቆያችው እንደምንሰነበታችው አሜን ምህረት ቸርነቱ የበዛ የቅዱሳን አምላክ አምላካችን እግዚአብሔር በቸርነቱ በምህረቱ ይህችን ቀን ይህችንም ሰዓት ጨምሮ ስለሰጠን ስሙ ለዘል አለም የተመሰገነ ይሁን የጭንቀታችን ደራሽ የእንባችንም አባሽ ወላዲተ አምላክ ድንግል ማርያም ስለ ምልጃዋ ስለ ረድኤቷ ስለ በረከቷ ስሟ አለም የተመሰገነ ይሁን ቅዱሳን መላእክት ጻድቃን ሰማይታት ሁሉም እግዚአብሔር እንዳከበራቸው መጠን የተከበሩና የተመሰገኑ ይሁኑ በልባችሁ መታደስ ተለወጡ ሮሜ ምዕራፍ 12 ቁጥር 2 እንደ እግዚአብሔር ቅዱስ ፍቃድ በዚህ ርእስ ዙሪያ እንማማራለን ይህንን ቃል የተናገረው ብርሃን ዓለም ቅዱስ ጳውሎስ ነው ቅዱስ ጳውሎስ የቀደመ ስሙ ሳውል የተባለው ሐዋርያ በሕይወቱ የተለወጠ የተቀየረ ማንነት ስለነበረው ለሮሜ ሰዎችና በዚህ ዘመንም ለምንገኝ ለእኛ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ብሎ አስቀመጠልን ሙሉ ቃሉ እንደዚህ ይላል የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነ ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል ወገኖቼ በዚህ ቃል ላይ የምናስተውለው መሰረታዊ ነገር የሰው ልጆች ለውጥ በልባቸው እንደሆነ ነው የሰው ልጅ ለውጥ የሚመጣው ሰፈር መንደር በመቀየር ልብስ በመቀየር በሌሎችም ውጫዊ በሆኑ ነገሮች ሳይሆን የሰው ልጅ እውነተኛ ለውጥ የሚያመጣው እውነተኛ የሚቀየረው በልቦናው መታደስ እንደሆነ ነው ወይም በአይምሮ መንፈስ መታደስ እንደሆነ ነው በሌላ በኩል በኤፌሶን ምዕራፍ አራት ከቁጥር 22 እስከ 23 ድረስ ፊተኛው ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውንም አሮጌውን ሰው አስወግዱ በአይምሮአችሁ መንፈስ ታደሱ ይለናል ብርሃን ዓለም ቅዱስ ጳውሎስ ስለዚህ የሰው ልጅ የሚቀየረው የሰው ልጅ መንፈሳዊውም ሆነ ስጋዊው ህይወቱ የሚቀየረው በልቦናው ነው በአይምሮው መንፈስ መታደስ ነው ማለት ነው በአይምሮ መንፈስ በልቦናው መንፈስ የተለወጠ ሰው እግዚአብሔርን ወደ መምሰል ህይወት ይለወጣል ምክንያቱም ክርስቲያኖች የመጨረሻ ዓላማቸው እግዚአብሔርን መምሰል ስለሆነ ለዚህም ነው ቅዱስ ጳውሎስ በልባችሁ መታደስ ተለወጡ ብሎ ያስተማረን እስኪ አንድ ሰው በመንፈሳዊም ሆነ በስጋዊ ህይወቱ ራሱን መለወጥ ከፈለገ ራሱን መቀየር ከፈለገ ምን ነገሮችን ማድረግ እንደሚገባው ከዚህ በመቀጠል እንመለከታለን አንድ ሰው በመንፈሳዊ ህይወት የተለወጠ ህይወት እንዲኖረው የተቀየረ ህይወት እንዲኖረው አራት ነገሮችን ማድረግ ይገባዋል የመጀመሪያውና መሰረታዊው ነገር ለለውጥ የሚያስፈልገው ራስን መመርመር ነው ራስን መመርመር ራስን መርምሮ ማወቅ ለለውጥ የመጀመሪያው ደረጃ ነው በዚህ በሶቆቃወ ኤርሚያስ ምዕራፍ ሦስት ቁጥር 40 ላይ መንገዳችንን እንመርምር እንፈትን ወደ እግዚአብሔርም እንመለስ ይላል መንገድ የተባለው የሰው ህይወት ነው ስለዚህ የሰው ልጅ በህይወቱ ሲኖር ህይወቱን መመርመር ራሱን መመርመር ይገባዋል ማለት ነው እና አንድ ክርስቲያን አንድ ሰው ታዲያ ራሱን ነው የሚመረምረው የሰው ልጅ የሚመረመርበት ማሽን ወይም የሰው ልጅ የሚመረመርበት መሳሪያ ምንድን ነው ካልን የእግዚአብሔር ቃል ነው አባቶች የእግዚአብሔር ቃል መስታውት ነው ይላሉ መስታወት ፊት ላይ ያለውን እድፍ ጉድፍ እንደሚያሳይ የእግዚአብሔርም ቃል የሰዎችን ኃጢአት የሰዎችን ቅድስና በጉልህ ሳይዋሽ ሳይደብቅ ያሳያል ስለዚህ አንድ ሰው ለመለወጥ ራሱን መጀመሪያ በእግዚአብሔር ቃል መመዘን በእግዚአብሔር ቃል መፈተን ይኖርበታል በእግዚአብሔር ቃል ራሱ ምን ደረጃ ላይ እንዳለ ማወቅ ይገባዋል ብዙዎቻችን ህይወታችንን የምንመዝነው በሌሎች ሰዎች መነፅር አይተን ነው ሌሎች ደካማ ሰዎችን ስናይ ከእነሱ አንጻር የተሻልን ሆነን ከተገኘን ራሳችንን በጥሩ መንገድ ላይ እናስቀምጠዋለን የሰው ልጅ ግን የሚወዳደረው የሰው ልጅ ግን የሚለካው ሚዛኑ የእግዚአብሔር ቃል ነው ማለት ነው ስለዚህ ለመለወጥ በልቦናችን መንፈስ ለመታደስ አይምሯችንን ለመለወጥ ህይወታችንን ለመለወጥ የመጀመሪያው አስፈላጊው ነገር ራስን መርምሮ ማወቅ ነው ራስን መፈተን ነው ራስን መመርመር ሲባል ዋናውና መሰረታዊ ነገር በህይወታችን ያለውን ድክመታችንን ማወቅ ነው ከምንም በላይ የሰው ልጅ የሚለውጠው ከምንም በላይ የሰው ልጅን የሚያሳድገውና የሚቀይረው ደካማ ጎኑን ማወቅ ነው ማሪ ይስሐቅ በሚባለው የቤተ ክርስቲያናችን መጽሐፍ ላይ ድክመቱን የሚያውቅ ሰው ኃጢያቱን የሚያውቅ ሰው የተመሰገነ ነው ይላል በመጽሐፈ ምሳሌ ላይም ኃጢያቱን የሚሰውር አይለማም ይላል ኃጢያቱን የሚደብቅ ሰው ኃጢያቱን የሚሰውር ሰው አይለማም አይጸድቅም ማለት ነው ስለዚህ በህይወታችን ሁልጊዜ ጊዜ እኔ ያለብኝ ድክመት ምንድን ነው በህይወቴ ያለብኝ ስህተት ምንድን ነው ብለን ስናውቅ ለመለወጥ አንደኛውን ደረጃ እንሄዳለን ማለት ነው ብዙዎቻችን ግን ድክመታችንን ለመግለጽ አንፈልግም በሰው ዘንድ ጥሩ ሆኖ ለመታየት በሰው ዘንድ ጻድቅ ሆኖ ለመታየት ነው እንጂ ድክመታችን እንዲገለጥብን አንፈልግም ነገር ግን አንድ ሰው ህይወቱን መለወጥ ከፈለገ መንፈሳዊ ህይወቱን መለወጥ ከፈለገ መጀመሪያ ማድረግ የሚገባው ድክመቱን ማወቅ ነው ማለት ነው በዚህ በሉቃስ ወንጌል ምዕራፍ 18 ከቁጥር 10 እስከ 14 ድረስ አንድ ታሪክ እናገኛለን ሁለት ሰዎች ወደ ቤተ መቅደስ ለጸሎት ወጡ ይላል አንዱ ፈሪሳዊ ነው አንዱ ቀራጭ ነው ይላል ፈሪሳዊው እንዲህ ብሎ በልቡ ጸለየ ይላል እንደነዚህ አመንዝራዎች እንደነዚህ ኃጢአተኞች እንደነዚህ አመፀኞች እንደዚህም ቀራጭ አላረከኝምና አመሰግንሃለሁ እኔ በሳምንት ሁለት ጊዜ እጾማለሁ አስራቴንም አወጣለሁ ብሎ ጸለየ ይላል ያ ቀራጭ ደግሞ አይኖቹን እንኳስ ወደ ሰማይ ቀና ማድረግ አልወደደም አልፈለገም ዝቅ ብሎ ግን ደረቱን እየመታ እኔ ኀጢአተኛውን ማረኝ እያለ ጸለየ ይሄኛው ጻድቅ ሆኖ ተመለሰ ይላል ይህ ቀራጭ ጻድቅ ሆኖ የተመለሰው ኃጢያቱን ስላወቀ ድክመቱን ስለተረዳ ነው ማለት ነው ስለዚህ በህይወታችን እግዚአብሔርም እንዲያግዘን ንስሐችንንም እንዲቀበለን በህይወታችንም ለውጥ እንድናመጣ ማድረግ የሚያስፈልገን የመጀመሪያው ደረጃ ራሳችንን በእግዚአብሔር ቃር መርምረን መዝነን ማወቅ ነው ማለት ነው ስለዚህ ደካማ ጎናችንን ማወቅ እንድንቀይረው ሲያደርገን ጠንካራ ጎን ደግሞ ካለን ይዘነው እንድንቆይ ይበልጥ ደግሞ እንድናጠነክረው ያደርገናል ማለት ነው ስለዚህ በልቦና መታደስ በአይምሮ መታደስ እንድንለወጥ እንድንቀየር መንፈሳዊም ሆነ ስጋዊ ህይወታችን እንዲለወጥ እንዲቀየር መጀመሪያ ማድረግ ያለብን ራሳችንን መመርመር ይሆናል ማለት ነው ሁለተኛው ራስን የመለወጥ ደረጃ ወደ ምን እንደምንለወጥ ማወቅ ነው ወይም ደግሞ ማቀድ ነው አንድ ሰው ራሱን ለመለወጥ መጀመሪያ ራሱን መመርመር ይገባዋል ሁለተኛው ደግሞ ወደ ምንድን ነው የምንለወጠው ምንድን ማደርገው ብሎ ማቀድ ያስፈልገዋል ክርስቲያኖች ወደ ምንድን ነው የምንለወጠው መንፈሳዊ ሰዎች ወደ ምንድን ነው የምንለወጠው ብለን ካሰብን እኛ የምንለወጠው ወደ እግዚአብሔርን ወደ መምሰል ነው በቤተ ክርስቲያናችን በነገረ ድህነት ትምህርት የነገረ ድህነት ማጠቃለያ ሱታፌ አምላክ ነው ወይም እግዚአብሔርን መምሰል ነው ቅዱስ ጳውሎስ እንደዚህ ይላል በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 1 ላይ እኔ ክርስቶስን እንደምመስል እኔን ምሰሉ ይላል ስለዚህ ክርስቲያኖች ምን መስለው ወደ ቅዱሳን ብሎም ወደ ክርስቶስን ወደ መምሰል ነው እግዚአብሔርን ወደ መምሰል ነው እግዚአብሔር ደግሞ ምን ይመስላል ብለን ካየን እንዲላል መጽሐፍ እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ይላል ስለዚህ እግዚአብሔርን ወደ መምሰል ነው ማደግ ያለብን ስንል ወደ ቅድስና ነው የምናድገው ማለት ነው ወደ ቅድስና ነው የምንለወጠው ማለት ነው ስለዚህ አንድ ሰው ራሱን መርምሮ ካወቀ በኋላ ራሱን ፈትኖ ካወቀ በኋላ ድክመቱን ካስቀመጠ በኋላ ወደ ምን እንደሚለወጥ ማቀድ አለበት ወደ ምንድን ነው የምንለወጠው ካልል እግዚአብሔርን ወደ መምሰል ክርስቶስን ወደ መምሰል ቅዱሳንን ወደ መምሰል ነው የምንለወጠው ማለት ነው በስጋዊ ህይወታችንም ደግሞ ያለብን ድክመት ካለ ማቀድ ያስፈልጋል ሰነፎች ከነበርን ትጉ ሰራተኛ መሆን ይገባናል በማህበራዊ ህይወታችን ጥሩ ያልሆነ ግንኙነት ከነበረን ጥሩ ግንኙነትን ለመፍጠር በትምህርታችን ሰነፎች ከነበርን ጥሩ ተማሪዎች ለመሆን ማቀድ ወይም ደግሞ ወደ ምን እንደምንለወጥ ማስቀመጥ ይገባናል ቅዱስ ያዕቆብ እንደዚህ ይላል ያዕቆብ ምዕራፍ አራት ቁጥር 15 ላይ ጌታ ቢፈቅድ ብንኖርም ይህን ወይም ያን እናደርጋለን ማለት ይገባችኋል ይላል ተመልከቱ ጌታ ቢፈቅድ ብንኖርም ይህን ወይም ያንን እናደርጋለን ማለት ይገባችኋል ይላል ስለዚህ ስንኖር ይሄንን ማድረግ ፈልጋለሁ እግዚአብሔር ቢፈቅድልኝ ጤናውን ቢሰጠኝ እድሜውን ብሰጠኝ ይሄን እናደርጋለሁ ማለት ይገባችኋል ይለናል ቅዱስ ያይቆ ስለዚህ ድክመታችንን ካወቅን በኋላ መለወጥ የምንፈልገውን ማንነት ማስቀመጥ ይገባናል በስጋዊም ህይወታችን በመንፈሳዊም ህይወታችን ራሳችንን ስንለውጥ መጀመሪያ ራሳችንን እንመረምራለን ከዛም በኋላ ወደ ምን እንደምንለወጥ ደግሞ እናስቀምጣለን ማለት ነው እግዚአብሔርን ወደ መምሰል ወደ ቅድስና ለመለወጥ እናቅዳለን ህይወታችንን ለመቀየር እናቅዳለን ስለዚህ ሁለተኛ ራሳችንን የመለወጥ ደረጃ ወደ ምን እንደምንለወጥ ማወቅ ወይም ደግሞ ማቀር ነው በሶስተኛ ደረጃ አንድ ሰው ራሱን ለመለወጥ ራሱን ከመረመረ በኋላ ወደ ምን እንደሚለወጥ ካስቀመጠ በኋላ ካቀደ በኋላ ሶስተኛ ማድረግ ያለበት መወሰን ነው ወስኖ መጀመር ነው ስለዚህ የለውጥ ሶስተኛ ደረጃ መወሰን ወስኖ መጀመር ነው ራሳችንን ድክመታችንን አውቀን እንደዚህ ማድረግ ፈልጋለሁ ብቻ ብለን ስላስቀመጥን ስላቀድን ልንቀየር አንችልም ልንለወጥ አንችልም ስለዚህ ለመለወጥ መወሰንና ማድረግ ያስፈልጋል መጀመርያ ያስፈልጋል የቅዱሳን ህይወት የውሳኔ ህይወት ነው መወሰን ማለት መጨከን ማለት ነው መቁረጥ ማለት ነው ለማድረግ ፍጹም የሆነ ውሳኔ ማድረግ ማለት ነው የቅዱሳን ህይወት በመጨከን በመወሰን ያለፈ ህይወት ነው ያላቸው የአብርሃምን ታሪክ ስንመለከት በኦሪዘ ፍጥረት ምዕራፍ 12 ላይ አብርሃም በካራን አምስት ዓመት ሙሉ ከኖረ በኋላ እግዚአብሔር ወደ አብርሃም መጣ ይላል አብርሃምንም እንደዚህ አለው ከዘመዶችህ ከቤተሰቦችህ ከአባትህ ከኖርክበት ከካራን ወጥተህ ወደ ከነአን ሂድ እኔ በዛ እባርክሃለሁ እቀድስሃለሁ አለው ይላል አሁን ለአብርሃም አምስት ዓመት ሙሉ የኖረበትን ካራንን ለቆ መውጣት ይከብዳል እንደ ሰው ሰውኛ ስናስበው የኖርንበትን ሰፈር የኖርንበትን አካባቢ ለቆ መውጣት በጣም ከባድ ውሳኔ የሚጠይቅ ነው ነገር ግን እባርክሃለሁ እቀድስሃለሁ ሲለው የእግዚአብሔርን ቃል ሰምቶ ከካራን ለቆ ወጣ ይላል ከካራን ሲወጣ እግዚአብሔር አብርሃምን ባረከው ይላል በእኛም በህይወታችን ውስጥ ቆርጠን ጥለ ልንወጣው የሚገባን ብዙ የካራን ህይወቶች አሉ በህይወታችን ውስጥ ልክ እንደ ካራን ለመባረኪያ የማይሆን ቦታ አለ እንደ ካራን ወደኋላ የሚያስቀረን ከቅዱስና የሚያስቀረን ከጽድቅ ህይወት የሚያስቀረን ወደኋላ የሚጎትተን ብዙ የካራን ህይወቶች አሉን ከዛ ህይወት ለመውጣት ምን ማድረግ አለብን ታዲያ ካልን መወሰን አለብን መጨከን አለብን ወስነንም መጀመር ደግሞ ይኖርብናል ማለት ነው እንደ ቅዱሳኑ መወሰን ይኖርብናል በማቴዎስ ወንጌል ምዕራፍ አራት ቁጥር 20 ላይም የሁለቱ ወንድማማቾች የጴጥሮስና የእንድሪያስን ታሪክ እናገኛለን ጴጥሮስና እንድሪያስ ወደ ቀድሞ ስራቸው ወደ ድሮ ስራቸው ሄደው አሳ እያጠመዱ እያለ መድህን ዓለም ክርስቶስ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ እያስተማረ መጣ ይላል ጴጥሮስንና እንድሪያስን አያቸው የዛም ጊዜ እንደዚህ አላቸው ካአሁን በኋላ አሳ አጥማጅ ሳይሆን ሰው የምታጠምዱ ሰዎች አደርጋችኋለሁና ተከተሉ ሲላቸው የዛን ጊዜ መረባቸውን ጥለው ተከተሉት ነው የሚለው ወገኖቼ መረባቸውን ጥለው ስራቸውን ጥለው ወስነው ጨክነው ተከተሉት ይላል እኛም በህይወታችን መጣል ያለብንን የማይጠቅመንን ምድራዊ የሆነውን ወደ ሰማያዊ ህይወት የማያሻገረንን ስጋዊ የሆነውን ለመንፈሳዊ ህይወት የማያግዘንን መጥፎ መረባችንን ጥለን እግዚአብሔርን ልንከተል ይገባል ይሄን ግን ለማድረግ መወሰንና መጨከን ይገባል የአብዛኞቻችን ችግር እቅድ የማውጣት ችግር ሳይሆን ራስን የመመርመርም ችግር ሳይሆን የመወሰንና የመጀመር ችግር አለብን ሁላችንም በሚቀጥለው ዓመት እቀየራለሁ በዚህ ጊዜ እለወጣለሁ በዚህ ጊዜ ንስሐ ገባለሁ በዚህ ጊዜ ስጋ ወደ እያልን ሁሉ እቅድ ለነገ ነው እንጂ የምናስቀምጠው ውሳኔ ወስነን የመጀመር ጉዳይ አይታይብንም ነገር ግን እኛ ማድረግ ያለብን ጨክነን ወስነን መጀመር ይኖርብናል ማለት ነው የሎጥ ሚስት ደግሞ ባለመወሰን የምትጠቀስ ሴት ነች እንደምታቁት ታሪኩን እግዚአብሔር ሎጥን ሰደሙና ገሞራ በኃጢአታቸው ምክንያት ላጠፋቸውና ላጠፋቸው ነውና ራስህንና ቤተሰቦችህን ይዘውጥ አለው ይላል ሎጥም ከሰደምና ከገሞራ እየወጣ እያለ እየሄደ እያለ ሚስቱም ሎጥ የሎጥ ሚስትም አብራው እየሄደች ነበረ ይላል ነገር ግን የሎጥ ሚስት ልቧ እዛው ከተማ ውስጥ ነበረ እግሯ ቢሄድም እግሯ እየወጣ ቢሆንም ልቧ እዛው ነበረና ሰደምና ገሞራ እግዚአብሔር ከላይ የእሳት ዲና ውቶ ሲያቃጥላቸው ዞር ብላ ተመለከተ ይችላል በዛን ጊዜ የጨው ሐውልት ሆና ቀረ ይችላል ስለዚህ የማይወስን ሰው እንደዚህ ነው የሚለው ወደ ኋላ የሚመለሳል ወደፊትም ለመሄድ ይጓጓል ስለዚህ መወሰን ያስፈልገናል ማለት ነው የብዙዎቻችን ችግር ቆርጠን ያለ መውጣት ነው አንድ ሰሞን ቤተክርስቲያን አስቀዳሽ እንሆናለን አንድ ሰሞን አገልጋዮች እንሆናለን አንድ ሰሞን መንፈሳዊ ሰዎች እንሆናለን አንድ ሰሞን ደግሞ ወደ ቀድሞ ህይወታችን የምንመለሰው በህይወታችን የውሳኔ ሰዎች ስላልሆንን ነው ማለት ነው ስለዚህ ራሳችንን ለመለወጥ መጀመሪያ ራሳችንን መመርመር ሁለተኛ ደግሞ ወደ ምን እንደምንለወጥ ማወቅ ወይም ማቀድ ሶስተኛ ደግሞ ፍጹም የሆነ ውሳኔ ወስነን መጀመር ይኖርብናል አራተኛ የለውጥ ደረጃ ወይም ደግሞ ራሳችንን መንፈሳችንን በልቡና መታደስ እንድንለወጥ ማድረግ ያለብን መጋደል ነው መጋደል ነው እንግዲህ መለወጥ ቀላል ነገር አይደለም በተለይ ክርስትና ህይወት አልጋ በአልጋ አይደለም ብዙ ወደኋላ የሚጎትቱ ብዙ ወደ ነበርንበት ማንነት የሚጎትቱ ብዙ መሰናክሎች አሉ ስለዚህ ያንን መሰናክል ለማሸነፍ ደግሞ መጋደል ያስፈልጋል መጋደል ታላቅ ተጋድሎ ማድረግ ይኖርብናል በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 24 ላይ እንደዚህ ይላል በጠበበው በር ለመግባት ተጋደሉ ብዙዎች ሊገቡ ይፈልጋሉ አይችሉም ይላል በጠበበችዋ በር ለመግባት ተጋደሉ ይላል የክርስትና ህይወት ጠባብ ነች የጽድቅ ሕይወት ጠባብ ነች የቅድስና ህይወት ጠባብ ነች ብዙዎች ለመግበት ይፈልጋሉ ብዙዎች ወደ ቅድስናው ቦታ ለመሄድ ይፈልጋሉ ብዙዎች መንፈሳዊ ህይወትን ለመኖር ይፈልጋሉ ነገር ግን ተጋርሎ ስለማያደርጉ ስለማይጥሩ አይገቡም ስለዚህ በጠባባ በር ለመግባት ተጋደሉ ይላል ወገኖች የክርስቲያናዊ ህይወት መጋደል ያስፈልገዋል ራስን በመለወጥ ህይወት ውስጥ ታላቅ የሆነ መንፈሳዊ ተጋድሎ ማድረግ ያስፈልገናል እና በምንድነ የምንጋደለው ካልን በጸሎት ነው የምንጋደለው እግዚአብሔርን በመጠየቅ ነው የምንጋደለው ወደ ቤተ ክርስቲያን በመሄድ ነው የምንጋደለው ከንስሐ አባቶቻችን ጋር ምክረካህን በማግኘት ነው የምንጋደለው ስጋውና ደሙን በመቀበል ነው የምንጋደለው መንፈሳዊ ልምምዶችን በማድረግ ነው የምንጋደለው ስለዚህ ይሄንን ስናደርግ ነው ፍጹም በመንፈሳዊም ህይወታችን ሆነ በስጋዊ ህይወታችን ለውጥ እንድናመጣ እግዚአብሔርን ወደ መምሰል ቅዱሳንን ወደ መምሰል የምናድገው የምንለወጠው ፍጹም የሆነ ተጋርሎ በማድረግ ነው እንጂ እንዲሁ አልጋ በአልጋ የሆነ ህይወት አይደለም የቅዱሳን ህይወት ለቅዱስና ማዕረግ ያበቃቸው በመልካም በማይከብደው በቀላሉ መንገድ ሄደው ሳይሆን በእሳቱ ውስጥ አልፎ ነው በስለት ውስጥ አልፈው ነው በሰማይትነት ሕይወት አልፈው ነው በመገረፍ ህይወት ውስጥ በመታሰር ህይወት ውስጥ አልፈው ነው ራሳቸውን እግዚአብሔርን ወደ መምሰል ህይወት ያደጉት ስለዚህ እኛም በህይወታችን በአንድ ጊዜ የሚመጣ ህይወት አይደለም የክርስትና ህይወት ደግሞ እድገት ነው ቀስ በቀስ የሚታደግበት ህይወት ነው ቀስ በቀስ የሚቀየሩበት ህይወት ነው በአንድ ጊዜ የሚመጣ ለውጥ የለም በአንድ ጊዜ የሚመጣ መቀየር የለም እግዚአብሔርን የመምሰል ይወት ቅዱሳንን የመምሰል ህይወት ብዙ ተጋርሎ ያስፈልገዋልና እሱን ተጋርሎ ስናደርግ በልቦናችን መቀየር እንችላለን ማለት ነው ስለዚህ አንድ ሰው ህይወቱን ለመለወጥ በልቦና መታደስ ለመቀየር በመንፈሳዊም ሆነ በስጋዊ ህይወቱ ራሱን ለመለወጥ እግዚአብሔር የሚወደውን ነገር ለማድረግ ወደ እርሱ ለማደግ የመጀመሪያው ራሱን መርምሮ ደካማ ጎኖቹን ማወቅ ይገባዋል ሁለተኛ ደግሞ ወደ ምን መለወጥ እንደሚገባው ወደ ቅድስና ለመለወጥ ማቀድ ያስፈልገዋል ወደ ጽድቅ ህይወት ለመቀየር ማቀድ ያስፈልገዋል ሶስተኛው ደግሞ ያቀዳቸውን ነገሮች ለመተግበር ፍጹም የሆነ ውሳኔ ያስፈልገዋል ፍጹም የሆነ ቁርጠኝነትና ጭካኔ ያስፈልገዋል በአራተኛ ደረጃ ደግሞ ታላቅ የሆነ ተጋርሎ ማድረግ ይገባዋል ማለት ነው እነዚህን ነገሮች ካደረግን እግዚአብሔርም አግዞን በልቦናችን ታድሰን በስጋዊውም በመንፈሳዊም ህይወት ፍሬ ማፍራት እንችላለን ማለት ነው ቅዱስ አምላካችን እግዚአብሔር ወደሱ እሱ የምናድግበትን የቅድስና ህይወት የምናገኝበትን እንደ ቅዱሳን የምንሆንበትን የልቦና መታደስ እንዲሰጠን ለሁላችንም ኃይሉን ጥበቡን ያድለን ያስተማረን የመከረን የቅዱሳን አምላክ አምላካችን እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን ወስባት ለእግዚአብሔር